ከኋላ ያሉት የሚታጠቡ ሰዎች ወዴት ነው የምትበትነው? ከካሜራ ይዞር በሏ። አባት ሲወጣ በል አንቺ ዞር በይ። ቆይ ቆይ ዞር በይ። እስኪ እስኪ ቀረጦ ይደርስ ታጓሩ እንዴ? አያይዛ አይ ማን አረ አህዮቹ አበላሹበት። አታረ እሺ ምጣ ጆው በእናትህ ደፈር አድርገህ ምተው ወደ ላይ። እሺ አይነካኝ። እሺ ወይ ዲዲዲ አራት ቁም እንዴ አራት ቁም ውጣ በለው። አረ ጆ እንዴ ሊያሳብደን ነው እንዴ? ውጣ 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 ውጣ። ኢነርጂውን ሳያቆም ነው አሁን ሊከብደው ነው። ውጣ አንቺ ውጪ ውጣ በይ ግፊው። አይደለ አንቺ ውጪ ተመስገን ወጣልናል። መኪናችን አንድ ቀረፍ ጋዜጠኛ ማናገር አንደኛው የግሩፓችን ረባሽ ድረሚ ጋዜጠኛ ማናገር እንከባበ ተኖርማል። ቀልዶ ነው የሚወጣ ቀልዶ ቀልዶ እንደዚህ አለ እንዴ? ስንት መስዋዕት አለ። በል ወደ ኋላ ሂድ እንዴ። ተው እንጂ እንዴ። ቀለል አድርገህ ልትወጣ እንዴ? እንትን ነኝ አትበል። አዋቂ ነኝ አትበል። ልጆ ዞር በሉ። ሲታ ኦኬ። በቂጡ ሊገባ አይ እያስገባሽ ነው እንዴ? ባለቂ ይስከምል። ድምጽማ በመስመር ነው የሚቀናበረው እንጂ ስንት ነገር ለፍልፈናል እዚህ ጋር አስበው። ዞር በል ዞር በል ዞር በሉ ዞር በሉ። አንዳንድ አይ ይሄ ነው እሩፍሽ መለየት
እንትን ልበል ምን ግሩፕሽ ላይ ገበች ሃይሚ ከገርች ሃይሚ ከገርች ፋን ከበቆጃ አለ ከም ሃይሚ ከገርች ምን ቤት ይከፍታ ¡Así que bueno!